የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች የተለያዩ የጤና መረጃዎችን የሚያቀርብላችሁ ኑሮ በዘዴ አሁን ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የተለያዩ የጤና የውበትና ህይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። ሰብስክራይብ በማድረግ ቤተሰብ ይሁኑን። እናመሰግናለን። በዛሬ መሰናዷችን የታፋ ጥቁረትን ለማጥፋት የሚረዳ ቀላል መፍትሄዎችን ይዘንላችሁ ቀርበናል። አብራችሁ ቆዩ። በታፋው መሃል ያለው ጥቁረት በወንድ ሆነ በሴት ላይ የሚታይ ችግር ነው። ከሌላ የቆዳችን ክፍል ተለይቶ የጠቆረው ይህ የቆዳ ላይ ጥቁረት ለእይታ ደባሪ መሆኑን ደግሞ በራስ መተማመን ስሜትንም እንዲቀንስ ያደርጋል። ወፍራም ሰዎች በብዛት ለዚህ ችግር የተጋለጡ ናቸው። ምክንያቱም በሚራመዱበት ጊዜ ታፋቸው እርስ በራስ ሲፋተግ የማቃጠል አሊያም የመጥቆር እድል የሰፋ ይሆናል። ከዚህ በተጨማሪ ይህ ጥቁረት እንዲፈጠር የሚያደርጉ ዋነኛ ምክንያቶች አሉ። እነርሱም ከልክ ያለፈ ላብ ሲከሰት፣ ኬሚካል የበዛባቸው ምርቶችን መጠቀም ማዘውተርና ጸጉር ማንሻ ክሬሞችን መጠቀም ማዘውተር፣ የሆርሞን አለመመጣጠን ችግር ሲከሰት ይህ ጥቁረት በቆዳችን ላይ በስፋት ይታያል። መቼም አየሩ ሞቃታማ ሲሆን በቁምጣ እንደማዘውተር እና ዋና ቦታ የሚያዝናና ነገር አይኖርም። ታዲያ የታፋው ጥቁረት በሰው ፊት እንዳይንቀሳቀሱ አድርጎት ሊሆን ይችላል። የኢትዮጵያን ሆም ሪሜዲስ ድረገጽ ግን ለዚህ ችግር ጥሩ መፍትሄ አለኝ ይላል። እኛም ለእርሶ ይሆናል ያልናቸውን መርጠንላችኋል። ይከታተሉን። አንደኛ፣ እሬት። እሬት የአንቲኦክሳይዳንት ባህሪ ስላለው የተጎዳ ቆዳን ይጠግናል። ይህም ደግሞ ይህን ችግር ይቀንሳል። የጠቆረን ቆዳ የተፈጥሮ መልኩን እንዲኖር ያደርጋል። ንጹህ የሬት ጄልን ከቅጠሉ ላይ ማዘጋጀትና ችግሩ ያለበት ቦታ ላይ ማሸት፣ ለ20 ደቂቃ ማቆየት፣ ከዚያም ለብ ባለ ውሃ መታጠብ። ፈጣን የሆነ ለውጥን እስኪያገኙ ሁልጊዜ በየቀኑ ለ2 ጊዜ ያድርጉት። በተጨማሪም ግማሽ የሎሚ ጭማቂን ከ1 የሻይ ማንኪያ እርጎና 1 የሻይ ማንኪያ የእርድ ዱቄት ጋር በመደባለቅ ከዚያም ችግሩ ያለበት ቦታ ላይ መቀባት፣ ከዚያም እስኪደርቅ ማቆየት። ልክ ሲደርቅ በእጆ ውሃ ያረጠቡ መልሰው በደንብ ያሹት መቀባት፣ ከዚያም ለብ ባለ ውሃ መታጠብ። ይህን ድርጊት በሳምንት ለ3 ጊዜ አድርጉት። ሁለተኛ፣ እርጎ የጠቆረን ቆዳ በማንጣት የተፈጥሮ መልኩን ይሰጠናል። ስለሆነም የታፋ ላይ ጥቁረትን ማጥፋት የሚቻልበትን ግብዓት ስለሆነ ቢጠቀሙት ይመከራል። እርጎ ላክቲክ አሲድ በተጨማሪም የዚንክ መገኛ ስለሆነ የፀሐይ ቃጠሎን ይከላከላል። እርጎ ማዘጋጀትና ታፋው ላይ ማሸት ከ10 እስከ 15 ደቂቃ አቆይተው ለብ ባለ ውሃ ይታጠቡት። ይህንን ቀላል ድርጊት በቀን ውስጥ 1 ጊዜ አድርጉት። በተጨማሪም ግማሽ የሎሚ ጭማቂና 1 የሻይ ማንኪያ እርጎ እንዲሁም 1 የሻይ ማንኪያ የእርድ ዱቄትን ማዘጋጀት፣ ከዚያም መቀላቀል። በመቀጠልም ችግሩ ያለበት ቦታ ላይ መቀባትና ለብ ባለ ውሃ መለቃለቅ። በሳምንት ውስጥ ለ3 ጊዜ ይህንን ድርጊት ያድርጉ። ሶስተኛ፣ ሎሚ። የአሲዲክ ባህሪ መገኛ የሆነው ሎሚ ተፈጥሯዊ የሆነ የጠቆረን ቆዳ ወደ ተፈጥሮ መልክ መመለስ የሚችልበት ኃይል ተላብሷል። የቫይታሚን ሲ መገኛ የሆነው ሎሚ የሞቱ የቆዳ ሴሎችን አስወግዶ በምትኩ አዲስ የቆዳ ሴሎችን ያላብሰናል። የሎሚ ጭማቂን ማዘጋጀትና ታፋው ላይ መቀባት፣ ለ20 ደቂቃ ያክል ማቆየትና ከዚያም በቀዝቃዛ ውሃ ይታጠቡ። ይህን ድርጊት በሳምንት ከ2 እስከ 3 ጊዜ ያህል ያድርጉት። በቀላሉ የሚቆጣ ቆዳ ካሉት ከውሃ ጋር እየቀላቀሉ ቢያደርጉ ይመከራል። በተጨማሪም ደግሞ 1 የሾርባ ማንኪያ የሎሚ ጭማቂና ግሪሲሊን እንዲሁም 1 የሾርባ ማንኪያ የጽጌረዳ አበባ ውሃ ማዘጋጀትና መደባለቅ። ከዚያም ያዘጋጁትን ውህደት የጠቆረውን ታፋ ላይ መቀባት። ሁልጊዜ ማታ ወደ አልጋው ከመሄዱ በፊት እያሹ መቀባትና ጠዋት ሲነቁ ሞቅ ባለ ውሃ መለቃለቅ። አራተኛ፣ አጃ። ለታፋው ቆዳ ንጣትና ጥቁረትን ለማባረር እንዲሁም የሞቱ ቆዳ ሴሎችን ለማስወገድ እጅግ ጠቃሚ ነው። እንዲሁም ቆዳው ለስላሳና ውብ እንዲሆን ያደርጋል። 2 የሾርባ ማንኪያ አጃና በቂ የሆነ የቲማቲም ጭማቂ ማዘጋጀት። እናም ሁለቱን ውህደት መደባለቅ። ከዚያም ታፋውን መቀባትና 20 ደቂቃ ያክል ማቆየት።
የተቀቡትን ውህደት ከደረቀ እጆን በውሃ እያራሱ መልሰው ማሸት። ይህም ደግሞ የሞቱ የቆዳ ሴሎችን በማንሳት ጥርት ያለ ቆዳ እንድትላበሱ ያስችላቸዋል። በመቀጠልም ውህደቱን መታጠብ። ይህን ድርጊት በሳምንት ለ3 ጊዜ ውህደቱን ማድረግ ይጠበቅቦታል። ሌላኛው አማራጭ ደግሞ የሎሚ ጭማቂና ጥቂት እርድን 1 የሻይ ማንኪያ የአጃ ዱቄት በመጨመር ማዋሃድ። ከዚያም ቦታው ላይ መቀባትና ጥቂት ደቂቃው አቆይተው መታጠብ። አምስተኛ ኩከምበር። ተፈጥሮ ከምግብነት ባሻገር ጥቁረትን ለማስወገድ ይረዳል። የተቆረጠ ኩከምበር ማዘጋጀትና በቁራጩ ቦታው ላይ ለ10 ደቂቃ ያክል ማሸት። እናም 5 ደቂቃ ቆይቶ መታጠብ። በቀን ውስጥ ለ1 ጊዜ አድርጉት። በተጨማሪም እኩል መጠን ያላቸው የሎሚ ጭማቂና የኩከምበር ጭማቂ ማዘጋጀት እናም ጥቂት የእርድ ዱቄት በላዩ ላይ መጨመር፣ በደንብ ማማሰል። ከዚያም ቦታው ላይ መቀባትና 20 ደቂቃ ቆይቶ መታጠብ። በቀን ውስጥ 1 ጊዜ ቢያደርጉት ጥሩ ለውጥ ያገኙበታል። ስድስተኛ እርድ። እርድ ሚላኒን የተሰኘ ንጥረ ነገር በውስጡ ይዟል። ስለሆነም በተለያዩ ችግር ምክንያት የቆዳ መልካቸው የጠፋ የቆዳ ቀለሞችን የተፈጥሮ መልኩን እንዲይዝ ያደርጋል። 1 የሻይ ማንኪያ የወተት ክሬም ላይ ጥቂት የእርድ ዱቄት መጨመር እናም ማዋሃድ። ታፋው ላይ እያሹ መቀባት። ከመታጠቡ በፊትም ቆዳው ላይ በደንብ እስኪደርቅ ድረስ መጠቀም። ከዚያም ለብ ባለ ውሃ መታጠብ። ይህን ድርጊት በቀን ውስጥ ለ1 ጊዜ አድርጉት። በተጨማሪ ደግሞ 2 የሻይ ማንኪያ የእርድ ዱቄት ላይ የብርቱካን ጭማቂ መጨመር እናም የጠቆረ ታፋው ላይ ተቀብተው ማቆየት። ከ10 እስከ 15 ደቂቃ ጠብቀው ለብ ባለ ውሃ መታጠብም ይጠበቅቦታል። ሰባተኛ ቤኪንግ ሶዳ። በታፋው መካከል የሚፈጠር የቆዳ ላይ ጥቁረትን ይቀንሳል። እንዲሁም በፀሐይ ጉዳት በልዞ የቀረን ቆዳ ያነጣል። 1 የሾርባ ማንኪያ ቤኪንግ ሶዳ እና ወተት ወይም ውሃ በመደባለቅ በላዩ ላይ ጥቂት ማር መጨመር። ታፋው ላይ መቀባት። በክብ ቅርጽ እያሹ ማቆየት። ከዚያም ለብ ባለ ውሃ መታጠብ። ይህንን ድርጊት ታዲያ በየቀኑ ሁል ጊዜ ቢያደርጉት ይመረጣል። ስምንተኛ አልሞንድ። የቫይታሚን ኤ መገኛ የሆነው አልሞንድ ቆዳን የፈካ እንዲሆን ያደርጋል። አልሞንድን እና የአልሞንድ ዘይትን መጠቀም ከዚህ ችግር በቀላል መፈወስ ይችላሉ። እንዲሁም ቆዳው ጤነኛ እንዲሆን ያደርገዋል። 2 የአልሞንድ ዱቄትና 1 የሻይ ማንኪያ የወተት ዱቄት ማር ማዘጋጀት። ከዚያም መደባለቅ። የታፋውን ጥቁረት ላይ እያሹ መቀባት እስኪደርቅ መጠበቅ እናም በንጹህ ውሃ መታጠብ። ይህንንም ድርጊት በሳምንት ከ2 እስከ 4 ጊዜ ማድረግ ይኖርቦታል። በተጨማሪም ጥቂት አልሞንድ ውሃ ውስጥ በመዘፍዘፍ እና ሌሊቱን ማሳደር። በቀጣይ ጠዋት የተዘፈዘፈውን አልሞንድ ማውጣትና መፍጨት። ከዚያም በላዩ ላይ ማር መጨመር፣ ማዋሃድ፣ ደባልቆ የጠቆረን ታፋ ላይ መቀባት እናም 15 ደቂቃ ቆይቶ መታጠብ። እንዲሁም ለብ ባለ የአልሞንድ ዘይት የጠቆረን ታፋው ላይ መቀባትና ማሸት ይችላሉ። ዘጠነኛ የብርቱካን ልጣጭ። የብርቱካን ልጣጭ ቫይታሚን ሲ በውስጡ ስላለ በልዞ የቀረን ቆዳ ጥቁረት ያጠፋል። እንዲሁም ደግሞ የሞቱ የቆዳ ሴሎችንም ያነሳል። የብርቱካን ልጣጭ በደንብ እንዲደርቅ ፀሐይ ላይ ለረጅም ጊዜ ማስመታት። ከዚያም መፍጨት ወይም መውቀጥ። 2 የሻይ ማንኪያ የብርቱካን ልጣጭን ዱቄት በጎድጓዳ ሳህን ውስጥ መጨመር። በቂ የሆነ የጽጌረዳ ውሃ መጨመር። ከዚያም ጥቂት ማር መጨመርና መደባለቅ። በመቀጠልም 15 ደቂቃ ማቆየት። የተቀቡትን ውህደት ሲደርቅ በውሃ እያራሱ ማሸት። ከዚያም በቀዝቃዛው መታጠብ። ይህን ድርጊት በሳምንት ለ3 ጊዜ ቢያደርጉት ጥሩና መልካም ለውጥን ሊያዩ ይችላሉ። ተጨማሪ ምክሮች። ለሁሉም የሰውነት ቆዳ ክፍል እኩል የሆነ እንክብካቤ ያደርጉ። በተጨማሪም ለታፋው ቆዳ በየጊዜው መታጠብ ቆሻሻ ቶሎ እንዲወገድ ከማድረጉ በተጨማሪ የሞቱ የቆዳ ሴሎችን በአዲስ እንዲተካ ያደርጋል። ከኬሚካል ነፃ የሆኑ ሳሙናዎችን መጠቀም እንዲሁም ሳሳ ያለ መታሻ መጠቀም፣ የቆሸሸ ጂንስ ሱሪን አለመልበስ እንዲሁም የሚኮሰኩስ የሚሻክር ሱሪዎችን ከመልበስ መቆጠብ፣ ሁልጊዜ ሼቭ ከማድረግ መቆጠብ፣ ውፍረትን መከላከል፣
ፍራፍሬና አትክልቶችን መመገብ ማዘውተር፣ በቂ የሆነ ውሃ መጠጣት፣ ቆዳ ማለስለሻ ክሬሞችን መቀባት፣ ጎጂ የሆኑ ቅባቶችን ከመጠቀም መቆጠብ። ይህንን ሲያደርጉ የታፋ ላይ ጥቁረትን መቀነስ ይችላሉ። አብረውን ስለነበሩ ከልብ እናመሰግናለን።